ብዙዎቹ የማራቶን አባት ይሏቸዋል። በኢትዮጵያ የአትሌቲክስ ታሪክ ውስጥ ስፍራ አልተሰጣቸው። ነገር ግን ማራቶን በመሮጥ ለኢትዮጵያን ማራቶን ያስተማሩ ሰው እንደሆኑ ይገለጽላቸዋል። የዛሬው የካምቦሎጆ ፕሮግራማችን እንግዳ አትሌት ዋሚ ቢራቱ ናቸው። ከፕሮግራሙ ጋር መኳንንት በርሄ ነኝ። ሩም ላይ የተደረገው 17ኛው የኦሎምፒክ ውድድር የመጨረሻው ሰዓት ላይ ነበር። ማራቶን በዚህ ውድድር ለማሸነፍ ቀድሞ የታጩ አትሌቶች አልጠፉም። ሆኖም ብዙዎች ግን ያልጠበቁትን ነገር አዩ። ጥቁር አትሌት የመጨረሻዎቹ መስመሮች በመግባት አሸናፊ መሆን ቻለ። አትሌት አበበ ቢቂላ ሆኖም ብዙዎች እንደገና በሰሙት ነገር ተገረሙ። ያሸነፈው አትሌት እኮ ሁለተኛውና ተጠባባቂው አትሌት ነው ተባሉ። ዋናው አትሌት በጉዳት ምክንያት አልመጣም ሲባሉ እንዴት ሊሆን ይችላል ብለው ብዙዎች የመገናኛ ብዙሃኖች ጥያቄ አቀረቡ። ብስክሌተኛ ገርመው ደምበባ ይህን ነገር እንዲህ ሲል ያብራራሉ። የሚሉትን ሰማለሁኝ። አንዳንድ መልሶችን በተወላገደ ቋንቋ መልሳለሁ እና በዚህም ላይ የኢትዮጵያ አምባሳደሮች ሰዎች አሉ። እነሱ ናቸው አብረው እንትን የሚለው። ስለዚህ ጥያቄው ገባኝና እኔ ጣልቃ ገብቼ ከዚህ የተሻለ የበለጠ አገራችን ሰው አላት፣ በጣም በአድናቆት እንዲያው የምንመለከተው የኢትዮጵያ ሕዝብ የሚያውቀው ከዛ በፊት ማራቶን አትሌቶች ምናምን የሚኖሩ በደንብ አድርጎ ለኢትዮጵያ ሕዝብ በድንቅ ያስተዋወቀ ዋሚ ብራቱ ነው። ሻምበል ባሻ ዋሚ ብራቱ ነው። ይህ ሰው ታላቅ ሰው ነው። የጦር ኃይሎች ውድድር በሚያደርግበት ጊዜ በኢትዮጵያ ውስጥ ተወዳዳሪ ተፎካካሪ አልነበረው ምንም። እና ቁመቱ አቋሙ ራሱ ተፈጥሮ ለዚህ የለገሰው ነው። ብርቱ ነው። ቤቱ ሱሉልታ ነው። ከሱሉልታ ክብር ዘበኛ ውስጥ በየቀኑ ጠዋት ማታ እየተመላለሰ በእግሩ የሚሰራ ጀግና ነበር ኢትዮጵያዊ። ያ ደግሞ ደግፎታል፣ ጥሩ ልምምድ ሆኖታል። በኢትዮጵያ ጦር ኃይሎች አንድም ቀን ሰው ተከትሎት አይገባም። ብቻውን ሲመጣ የኢትዮጵያ ሕዝብ ስታዲየም ያለው መሬት ለቆ ነበር እንትን የሚለው። እውነቴን ነው። የኢትዮጵያ የረጅም ርቀት ሯጭ ፈርቀዳጅ የእድሜ አንጋፋው ሻለቃ ባሻ ዋሚ ቢራቱ በ1909 ዓ ም በገጠራማው የሱሉልታ ቀይ ነበር የተወለዱትም። በሕይወት አጋጣሚያቸው ከአትሌቲክስ ጋር የተዋደዱትም በእናታቸው ገጠመኝ ነበር። እቤታቸው አንድ ቀን ገበያ ውለው የመጡት እናታቸው ጋዜጣ ለቃ መጠቅለያ ይዘው ወደ ቤታቸው ጎራ ይላሉ። እናም ወጣቱ ዋሚ አንድ ነገር ላይ አይናቸው አረፈም። አንድ ሰው እርሻውዬ ገብቼ እናቴ አዲስ አበባ ውላ ቡና ገዝታ ጋዜጣ ጠቅልላ መጣችና ከውስጡ ወስዳ ጣለች። አንድ አጭር ሰው እዛ ላይ የምሮጥ አየ። እኔ ከጥዋቱን ጀምሮ እስከ ማታ ድረስ የማይደክም ተራራና ቁልቁለት ሰውዬ አብሮ ብሮት በቀላሉ አሸንፋለሁ ብዬ ሰውነቴ በሙሉ ውስጥ ተዋደ። ከጊዜ በኋላ ትዳሬ ከያዝኩትና ሁለት ልጆች ከተወለዱ በኋላ ድንገት አዲስ አበባ በ1945 ዓመተ ምህረት መስከረም 5 ቀን ቅዳሜ አዲስ አበባ መጣ። ከዛ ወደ ስፖርቱ ተመደብኩት። ያሰብኩት ሀሳቤ ተሳካ። በ5000 አንደኛው እንኩት፣ በ10000 አንደኛው እንኩት፣ በ10 ኪሎ ሜትር አንደኛው እንኩት። ያኔ ዋሚ ሱሉልታን ለቀው በመምጣት በጦር ሰራዊት ተቀጥረው ሥራ መሥራት ጀመሩ። በዚህ ወቅት ከሰውነታቸው ጋር የተዋሃደውን የአትሌቲክስ ስፖርት በደንብ የሚያሳዩበትም ሰፊ መድረክ ተፈጠረ። ፈረሱም ይኸው፣ ሜዳውም ይኸው። ከስፖርት ከአትሌቲክስ ጋር ደማቸው የተዋሃደው ዋሚ ቢራቱ ታክሲ የመጠቀም ፍላጎት አይታይባቸውም። ዕድሜያቸው ገፍቶም ቢሆን ይሮጣሉ። ሕይወት ሩጫ ነች ለሳቸው። ልጃቸው ጃጋማ ዋሚ ከሱ ጋር ነው የሚሄደውና በጣም እየተራመደ ሲሄድ ያው እየተከተልኩኝ እንትን እላለሁ።
ترانسپورت እንድጠቀም እሺ አይልም እሱ በቃ ትራንስፖርቱ እንደውም እንደ ጆክ ይወራል ጋሽዋሚ ቸኩላላው አሉ እየተባለ ከኛ ፍለፊት እዚ ኮነሪል ተክሉም ይባሉ አሉ ይሄዱ እሱ ደሞ ትሬኒንግ ያደረገ ጋሽዋሚ ሊሸኝዎት ብሎ ጥያቄ ያቀርባል ቸኩላላው ቸኩላላው ብሎ እሱ ከዛ ቅድስተ ማርያም درسوا ساتشو نا ايه يانت مكين عند ما تاواتاه بلو قال لدو بكا بند زيانة ملكو تاكالال دو انتنادو نا ترانسپورت هاي تاكامم اهون ادميوكا غفابو هالا نو اني ياسك الددكوين بكا تاكسيو سقبات تقبات ورنتنا اهون اينو يتشا قرال سپورت ما هونم سيروت يساو قرية تاكتالا نو انجي كلير لي تايتو تايد اللا اهون املو دفيتو يكتلا اللو لتتكيتي ولدوك ودو هالا عالنم ገና ጉልበት አለኝ አትሌት ዋሚ ቢራቱ በጦር ሰራዊት የስፖርት ውድድር በወቅቱ ዝናቸው ገናና ሆነ በወቅቱም የ1948ቱ ሜልቦርን ኦሎምፒክ መጣ ኢትዮጵያ ሚያኔ ነበር በኦሎምፒክ ብቅ ያለችው አትሌት ዋሚ ግን አልቀናቸውም በወቅቱ የስፖርት ፌዴሬሽንና የኦሎምፒክ ኮሚቴ አለመኖሩ አመራረጥ ላይ ችግር እንደነበር ይናገራሉ እናም የጦር ሰራዊት ለቀው ወደ ክቡር ዘበኛ ቀኑ ከጀግናው አትሌት አበበ ቢቂላ ጋርም መስራት የጀመሩት ያኔ ሆነ ከዛ አበበ ወደ ክፍሉ እንዲመለስ ተባለ ከተመለሰ በኋላ ኑሩ ወይርሳ ጋር ይሄ ልጅ ይወጣል ወደፊት እናም ታልኩት እሺ ብለህ ስንሄድ ክፍሉ ሄኛ ሸግሮናል እናንተ ምን ለማድረግ ነው አንሰጡም ብለው ይማለ ኮሎኔል ሙሉጌታ ናት ውስጥ ገብተን ልጁ ይወጣል በኃላፊነት ስጡኝ ግድ የለም ሰዎቹ ከልክለዋል ሲሆን ስጡ ብለው ወሰድኩት ከዛ ተራራ ቁልቁለት እስከ ሱሉልታ እስከ አቃቂ ድረስ እየወሰድኩት በሙሉ ሌሎችም እነ መራይ ገብሩ እና ለማ ገዳ በሙሉ ወደ 30 ተወዳዳሪዎች የሚሆኑት ከዛ ምርጫ እያደረኩት አሁን በዛ አመተ ምህረት እኔ ጥሩ እያመጣ ደረሰ በ1952 አመተ ምህረት አሁን እየጠነከረ መጣ የ1952 የሮም ኦሎምፒያድ ደረሰ 17ኛው የሮም ኦሎምፒያድ በውድድሩ የሚሳተፈው የኢትዮጵያ ኦሎምፒክ ቡድን በደብረ ዘይት ከተሞ የአየራይል ካምፕን ይዞ ገብቶ መስራት ስልጣናውን ማድረግ ተያዘው እንደ ብስክሌተኛው ገረመው ዶምበባ ቃል ከሆነ ደግሞ ስልጣናው ከተጀመረ በኋላ አንድ ወጣት ቡርኑን ተቀላቀለ ይህ ወጣት ማን ነበር እነዋሚ ሌሎች አበባ ጅራ ሌሎችም በብዛት ነበሩ አበበ ቢቂላ የአስር ሺህ ሜትር ሯጭ ተለማማች ስለነበረ ሲለማመድ አብሮ ብዛት አለው ከልዩ ልዩ ክፍሎች የተውጣጡ የክብር ዘበኛ ክፍል ነው በብዛት ስለነበሩ ተጋይቶ ይወርቃል በሩጫው ላይ ይወርቅና እጁ ይሰበራል አበበ ቢቂላ ሲወርቅ እንግዲህ በምኑ እንዲረዳ እንዲጠገል ማገገሚያ እንዲሆነው የመዳኛውን ጊዜ ልጅነትም አለው ከኛ ልጅም ባይሆን አመጣና ሻምበል ባየ ጥላሁን ከነጀሶ እኛ ጋር አንድ ተርታ ነው የአትሌቶች ሁለት ድልቅ ክፍል የብስክሌተኞች እንደዚህ ሁለት ድልቅ ክፍል አመጥቶ እዛ አስቀመጠው እዛው እንደታሰረ ለምንምር ጀመረ ጀሶ እንዳለ አሁን በመጨረሻ አበበ ቢቂላ ጀሶን ያውልቅና ጀሶን አውልቆ ውድድር ጀመረ ውድድር ማለት ለምንምር ከነማ ከነዋሚ ቢራቱ ጋር ሩጫ በጣም ይደንቃል አሁን ጥሩ ሪዛልት ያወጣ ያገኘ መጣ የደብረ ዘይቱ ስልጣና በመልካም ቢቀጥልም በወቅቱ የአትሌት ዋሚ ቢራቱን ህልም ያጨለመ ነገር ተፈጠረ ብስክሌተኛው ገረመው ዶምበባ እንዲህ ይላሉ ከደብረ ዘይት አዲስ አበባ ገባ ቱታ እንደለበሰ ከአዲስ አበባ ሱሉልታ ገባ ከአዲስ አበባ ከደብረ ዘይት አዲስ አበባ 50
كزي سلولت عصر سمن سبع سمن بروچا عم مجرش علي وامي باراتين يوكن روتو دبر زيت لمن اي مطعم يهم دغمو تنش سامبا ولاي شكر فترة تنش يدم لك تاكتا تغنى تعمل تغنى ودعونو لا شامبل بايت راهون كورنيل بكنا جزاو لولم تكتب الرايش عند قطر مبتر عند قطر يه بروغراما ياسا ساساته عسلطان يلن ملي لزينو السو يتشعال روجه بمادرقو يتشعال سويو براتنو عفت عطر رايته وندو سو عيدن براتنو ونتين نبتر ياسلونه بو مهر مملس متو 4 كيلو متر عدرقو تملسا عون تنش دمي قناكرا خسام باولا وطا وروس في تال توسدة بزاو بغنجم دمو بزو بغنج قدرون على وقوم بزو بغنج زو تال السون دميلو يام بغنج تجام عمرو روم أولمبيك لكارشال أتليتو يانيو نمتفوا قات عمي أتشون اندي ببسوت نبرمي قل سوتن سدس فكر فكر بغنج أسرازتان يموتا عرب لو ديرين لا لمن مدوتة برد بردالة راسون فرنجو لمن دينوسيون بردني هالكو هدنا يرفعنا حبابا ينيلا ينو هايلو أبابا باشا هايلو أبابا مجمرام أولمبيك يهدو أهونم تمرتوال السويني فيتنو لك ودزت الساعات كالليتو هنكل في بنسيون اند شوكي وغانيا هون سيون سونتو بملو شوكونا كزاي مابرات الرجيسين ايا قوش بلول اكسكت حبابا وردا حيلوم تنسا منهم كالت ادلي تصبرج منو ايو تمركتو هلوم عزو بنو عزنا النوت قدي اللم تنيا بلو تمالسي تنيا إن السو هدو إن كرة حببا إن كل توبيا كرتولا على من دناكي هنا كذا وترو وتيتهم تتو تملسو A new Olympic record. 2 hours, 15 minutes, 16 and 2/10 seconds. بروم أولمبيك يتطبقوت وامي بيراتو كوددرو باسا زانيو نيتا بيوتم شامبلا ببكيلاغن يمجمراو ጥቁር ሰው በመሆን በኦሎምፒክ ማራቶን ላይ ነገሰ ዓለም ስለ ኢትዮጵያ ማውራት ጀመረ አበበ እንደዚህ ከሆነ ያኛው አትሌት ምን ሊሆን ነው ብለው ተነጋገሩ በጃፓኗ ማንቺ ውስጥ በሚደረገው 16ኛው ዓለም አቀፍ የማራቶን ውድድር ታዲያ ከበብቂላ በላይ ነው ለተባለው አትሌት በርካታ የጥሪ ወረቀት ጎረፈለት ወቅቱ 1953 የክብሩ ዘበኛ መፈንቅለ መንግስት የተሞከረበት ነበር የሰራዊቱ አባላትም እየታደኑ የሚያዙበት በመሆኑ እቤት ተቀምጠው ድምጻቸውን ያጠፉት ሰው ታዲያ የውድድር ጥሪ ሲደርሳቸው አይ ይህ ነገር ለተንኮል ይሆን ብለው ተጠራጠሩ እኔ ተኝቻለሁ አባባ በስድስት ሰዓት መጣ ባለቤቴ ጠራ ዲባቤ ዲባቤ ዋሚየለ ማለ ተኝቷል ማነሱ አባባ ነው ግባ እንዴ ታግላይ መምራን እንሄዳለን ምን ለነስራት እዛ ነው የምንነድ ግባ መጀመራ አልበላም እኔ እንደመጣ ነው አልኩት እንቁላል ጠበሱን ሁሉ ማሪ ሙሉ ቀረበ ከበላ በኋላ አባባ እኔ ለነሳሰር ነው መጣ በቀደም ዕለት የለበስኩት የወታደር ልብስ ነው ቀበቶ የለም መለየ የለም ህግ ታውቃለህ ለዚህ ነው አለ ብቅላ ይሙት ለዚህ አይደለም ወደ ውጭ ሀገር እኔ ጋር ሁለቱን እንሄዳለን ትክክለኛ ነው አዎ የማንቺ ማራቶን ሲጀመር ትኩረቶቹ በሙሉ ዋሚ ላይ ሆነ በውድድሩ አበበጫማ ሲያጠልቅ ባለተራው ደግሞ ዋሚ ቢራቱ በባዶ እግራቸው አውልቀው መሮጥ ጀመሩ አሁን ከውስቱ አበባ ውልክ ስለዚህ እኔ ማብረው ውልክ አልኩት
اسكا 41 كيلو متر بباده يغير مرالم موقت وها يا فلان اغريلا اندي سول مريتو بمنو دمنو اونا كاتلا بابا متا هيدي بابا متا لو اغري بتام تغدا بيه عندنا ولتنيا غبا اندي غبا منچكه ميدالاي تال كدولتلاي كاتتا هوسبيتال وسدوت فيلمي انا صوت ماتا ياوري يغرنو انجي ساو يغرا دلم بلو غازيتا حمتو يوستو منم يونا نغير يلم عدو كودو درو بوحالا اسلطانيا چو اونينس كانن كميدالي ابكر منم نغير ندات تقبلو على چو يهم ينغسو كأج انتزاز نبره واميغن انديلا اللوس لزي كوداي راديون كاميرا وانچا هلوم هلوم تسطان አሁን ማየር ኦኒስካና ራዲዮንና ካሜራ የዋሚ ለጃኖ ነው ምሰጥንጂ ለሱ አይሰጥም ማለ አላሚን እግነው እኔም ከዝራ ይባረራለሁ እሱም ይታሰራል ከዛ ከወጡ አንድ ነገር አለ ዋንጨና ድም መዳላ በስተቀር እንዳትቀበል የሚሉት ከጃኖ ትእዛዝ ስለሰጣ لجانو نمازوالا جانو لو عميقارا اگرو دمتوالو بيهونم لحببا اولتك زي سلاشا نفا حببا يبهن لگا آدرگو انان ته تقرا کرو انام نگرالو وامي ايهونم مالو اشيالو كذاب اولتن ياكن تواتن اتن ينشالو ارسدسونو ماتو برو کرو کرو ማጀሮ ኒስካና ሐበባ አሁን እኔ ገባ ጃኖ አሸነፍክ ሂታጥለ ካሜራም ራዲዮንም አንተ ደርሰዋል ብሎ ሰጠኝ። ብስክሌተኛው ገርመው ደምቦባ ዋሚ ማለት የኢትዮጵያ ማራቶን አባት ነው ይላሉ። ስፖርት የተጀመረው ማራቶን የተጀመረው ድንቅ ውጤት የተጀመረው ከዋሚ ነው። በተፈጥሮ በርግጥ ኦሎምፒክ ያቺ ኦሎምፒካ መንደጠችው ከዛም በፊት ከዛም በኋላ ኦሎምፒክ የሚባል ነገር አላጋጠመው ያቺ ነች ያመለጠችው። ከዚያ በኋላ ግን ብዙ የተለያዩ አገሮች ሄዶ ብዙ ውጤቶችን ለሀገሪቱ አስመዝግቧል። ጀግኖ አትሌት ሻለቃ ባሻዋሚ ቢራቱ አትሌቶቻችንን የሀገር ኩራቶቻችን ናቸው ሳያቸው ደስ ይለኛል ይላሉ። ማንድራ መሰቀል ለሀገር ቀላል አይደለም ውጭ ሀገር በመካፈል ብቻ ከተከፈለው ክብር አለ። ሄኛ ግን አንደኛ ካልሆን መጭመጭራሽ ወደ ኋላ ከቀረ ትንሽ ቅሬታ አለ። ጨረስኩ። ምንጭ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ዳንኤል ታደሰ ካዘጋጀው ፕሮግራም በከፊል የተወሰደ። አዘጋጅና አቅራቢ መኳንንት በርሄ ነበርኩ።